አሰላሙ አለይኩም ወራህመቱላሂ ወበረካቱ ውድ የጄሉ ቲቪ ተመልካቾቻችን የዕለቱን ዋና ዋና ዜናዎች ይዤ ቀርቤያለሁ ከዜናዎቹ ጋር መሐመድ ኑር አሊ ነኝ አንዳንዶች ጮህታችንን ሊቀሙ ቢሞክሩም በኢትዮጵያዊነታችን ላይ የተመሰረተውን ክብርና አንድነት መቼም ሊነኩት አይችሉም ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ ምክንያቱም እኛ በከፍታና በጽናት በአንድነት ለኢትዮጵያ የምንቆም ኩሩ ኢትዮጵያውያን እንዲሁም የኮራን አፍሪካውያን ነን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በፌስቡክ ገጻቸው ላይ አስፍረዋል። ባስቾካይ ግዜ አዋጁ ትግበራ በአዲስ አበባ የህዋት ተልኮን ለማስፈጸም ሲንቀሳቀሱ ነበር የተባሉት ጠርጣሪዎችን ፖሊስ በቁጥጥር ስር ማዋሉን አስታወቀ። የፌደራል ፖሊስ የወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፈንታና የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ባስቾካይ ግዜ አዋጁ መሰረት በወንጀል መከላከልና ምርመራ ረገድ በተሰሩ ተግባራትና በተካሄደው ኦፕሬሽን ዙሪያ በሰጡት መግለጫ እንዳስታወቁት ፖሊስ ባስቾካይ ግዜ አዋጁን የማስፈጸም አደረጃጀት በመፍጠር አባላቱን አዋጁን በሚገባ እንዲያውቁት ከማድረግ ጀምሮ ህዝብና ፖሊስን አስተባብሮ ስራውን እያከናወነ ይገኛል። ከተራ ለብነት ጀምሮ ዜጎችን እየገደለና ያሰቃየ የሚገኘው የሽብር ቡድን ህዋት አላማውን ለማስፈጸም የሚረዱትን እንደሸኔና የቅማንት የጉምዝ ታጣቂዎችን አስተባብሮ ሽብሩን ወደ መሃል ሀገር ለመሳብ አዲስ አበባ ዙሪያ ለማድረግ እየሰራ ነው ብለዋል። አምኒስት ኢንተርናሽናል ያወጣው የህዋት አረመናዊ ድርጊት የሰው ዘር ሁሉ ሊቃወመው የሚገባ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የሽብር ቡድኑ ህዋት በወረረና በያዛቸው አካባቢዎች ላይ እየፈጸመ ስለሚገኘው አሰቃቂ የሰብአዊ መብት ጥሰቶች መንግስት በተለያየ መልኩ እያሳወቀም ቆይቷል። የአሁኑ የአምኒስት ኢንተርናሽናል ሪፖርት የሽብር ቡድኑ እያደረሰ ያለውን ሰብአዊ መብት ጥሰት ባህሪው መሆኑን ያጋለጠ መሆኑን የመንግስት ኮሙኒኬሽን አገልግሎት ዛሬ ባወጣው መግለጫ ላይ አስታውቋል። በመግለጫውም አምኒስት ኢንተርናሽናል አሸባሪው የህዋት ቡድን በወረረባቸውና በያዛቸው የአማራ ክልሎችና አካባቢዎች ላይ ከፍተኛ የሰብአዊ መብት ጥሰቶች ሲፈጸም መቆየቱን የጥቃቱ ሰለባ የሆኑ ሴቶችን አነጋግሮ ያጠናከረው ሪፖርት ማውጣቱን ጠቅሷል። ሲኤንኤን ባለፉት ወራት ውስጥ እየተከተለ በሚገኘው የተሳሳተ የሚዲያ ዘመቻው የኢትዮጵያን የመልካም ገጽታ ለማጠልሸት እየሰራ ነው ሲሉ የጠቅላይ ሚኒስትር ፕሬስ ሴክሬታሪ ሐላፊ ቢለኔ ሲዩም ገለጹ። በሀገራዊ ወቅታዊ ጉዳዮች ዙሪያ ከቢቢሲ ጋር ቆይታ ያደረጉት ቢለኔ ሲዩም ተቋሙ በኢትዮጵያ ላይ ከእውነት የራቁ መረጃዎችን በዓለም አቀፍ ደረጃ ለሚገኙ ተከታዮቹ በማድረስ ላይ ይገኛል ብለዋል። ሲኤንኤን በሰሜኑ የኢትዮጵያ ያለውን ግጭት በተመለከተ መሬት ላይ ካለው ነባራዊ ሁኔታ ያፈነገጠና አድሏዊነት የተሞላበት ዘገባዎችን በመስራት ላይ ተጠምደዋል ብለዋል። ፕሬስ ሴክሬታሪዋ አክለውም የሲኤንኤን እና ሌሎች የምዕራባውያን ሚዲያዎች በኢትዮጵያ ላይ የከፈቱት አግባብነት የሌለው ዘመቻ የሀገሪቱን ዜጎች እያስቆጣ መሆኑን ገልጸዋል። ኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ በጦርነቱ ለተፈናቀሉ ዜጎች ድጋፍ የሚውል ከ134000 የካናዳ ዶላር በላይ ማሰባሰቡን አስታወቀ። የኢትዮ ካናዳውያን ኔትወርክ ለማህበራዊ ድጋፍ ከቀናት በፊት ለአስቸኳይ የእናት ሀገር ጥሪ ምላሽ በሚል መሪ ሐሳብ ያዘጋጀው የበይነ መረብ መርሃ ግብር በጦርነቱ ምክንያት ለተፈናቀሉ ዜጎች ድጋፍ የሚውል ከ134213 ዶላር በላይ ማሰባሰቡን ለኢትዮጵያ ዜና አገልግሎት በላከው መግለጫ አስታውቋል። አስገዳጅ ሁኔታ ስካልገጠማቸው ድረስ ዜጎቿ በፍቃደኝነት ኢትዮጵያን ለቀው እንዳይወጡ ሱዳን አስጠነቀቀች። ወቅታዊ የኢትዮጵያ ሁኔታን በተመለከተ መግለጫ ያወጣው በኢትዮጵያ የሱዳን ኤምባሲ አዲስ አበባን ጨምሮ በተለያዩ የኢትዮጵያ ከተሞች የሚገኙ ሱዳናውያን እንዲጠነቀቁ አሳስቧል። በምትንቀሳቀሱበትም ሆነ በየትኛውም አጋጣሚ ማንነታችሁን የሚገልጽ መታወቂያ መያዛችሁን እንዳትረሱ ሲል ዜጎቹን ያሳሰበው ኤምባሲው ከመሰባሰቦች እንዲርቁና ከአዲስ አበባ ውጪ እንዳይጓዙም አስጠንቅቋል። የኬንያው የቴሌኮም ኩባንያ ሳፋሪኮም በኢትዮጵያ ያለው ወቅታዊ የፖለቲካና የጸጥታ ሁኔታ በአገሪቱ ለሚካሄደው ኢንቨስትመንቶች አደጋ መደቀኑንና የሚፈጠሩ ክስተቶች የወደፊት የንግድ ውሳኔዎች ላይ ተዛማጅነት እንዳለው ለቢቢሲ ገለጸ። ኩባንያው በቅርቡ የተቀጠሩ ኢትዮጵያውያን ያልሆኑ ሰራተኞችንና ተቋራጮችን ከአገሪቱ ማስወጣቱን አሳውቆ ኢትዮጵያውያን ሰራተኞች ደግሞ ከቤታቸው ሆነው እንዲሰሩ እንደሚያደርግም ገልጿል። በመስራቅና በመካከለኛው አፍሪካ ትልቅና ትርፋማ የሆነው የቴሌኮም ኩባንያ ሳፋሪኮም ኢትዮጵያ በትግራይ ክልል ተቀስቅሶ ወደ ጎረቤት ክልሎች እየተዛመተ ካለው ጦርነት ጋር በተያያዘ የአስቸኳይ ጊዜ አዋጅ ካወጀች ከአንድ ሳምንት በኋላ ነው የዚህን ውሳኔ ላይ የደረሰው።
ውድና የተከበራችሁ የጄሉ ቲቪ ተመልካቾቻችን ለለቱ ያዝናቸው ዋና ዋና ዜናዎች ይሄንን ይመስሉ ነበር። ከዜናዎቹ ጋር መሐመድ ኑር አሊ ነበርኩ ከመላይ ስቱዲዮ ባለሙያዎች ጋር በጋራ በመሆን በምሽት በጄሉ 45ታችን በአባይትና ዝርዝር መረጃዎች የምንገናኝ ይሆናል። መልካም ጊዜ እንዲሆንላችሁ ተመኘን።